በአሁኑ ሰዓት ላይ በጣም ተፈላጊ ከሚባሉ ስኪሎች ውስጥ የሚጠቀሱ እንዲሁም ደግሞ በተለያዩ የኦንላይን ስራዎች ውስጥ ከሚፈለጉ ስራዎች ውስጥ የፍሮንት ኤንድ ዌብ ዲቨሎፕመንት፣ የባክ ኤንድ ዌብ ዲቨሎፕመንት እንዲሁም ደግሞ እነዚህን ሁለቱን የያዘው የፉል ስታክ ዌብ ዲቨሎፕመንት ከዛም በተጨማሪ ደግሞ የሞባይል እና የኮምፒውተር አፕሊኬሽን ዲቨሎፕመንት በጣም ተፈላጊ የሚባሉ ስራዎች ናቸው። ነገር ግን እነዚህን ስራዎች ለመስራት በቅድሚያ የተለያዩ የፕሮግራሚንግ ላንጉዌጅ እውቀቶች ሊኖሩን ይገባል። እነዚህን የተለያዩ ፕሮግራሚንግ ላንጉዌጆች በአንድ ቦታ ላይ መማር እንድንችል የሚያስችለን እንዲሁም ደግሞ ያለምንም ኢንተርኔት አክሰስ እነዚህን የተለያዩ ፕሮግራሚንግ ላንጉዌጆች የምንማርበት አሪፍ የሆነ የዌብሳይት ፕላትፎርም አለ። ይህንን ዌብሳይት ፕላትፎርም በዚህ ቪዲዮ ላይ እንመለከታለን። እስከ ቪዲዮ ማብቂያ ድረስ አብራችሁ ይቆዩ። በዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ እንዲሁም ደግሞ የደውል ምልክቱን በመጫን በየጊዜው የሚለቃቸው ጠቃሚና አስተማሪ የሆኑ የቴክኖሎጂ ቪዲዮዎች የሚደርሷችሁ ይሆናል። አሁን በቀጥታ ወደ ቪዲዮ ነው። እሺ ተመልካቾቼ፣ በመግቢያ ላይ እንደገለጽኩት በአሁን ሰዓት ላይ በጣም ተፈላጊ ከሚባሉ ስኪሎች ውስጥ የዌብሳይት ዲቨሎፕመንት፣ የሞባይል አፕሊኬሽን እንዲሁም ደግሞ የኮምፒውተር አፕሊኬሽን ዲቨሎፕመንት በጣም ተፈላጊ የሚባሉ ስኪሎች ናቸው። እነዚህን ስኪሎች ለመማር በጣም ብዙ አይነት የዌብሳይት ፕላትፎርሞች ቢኖሩ ነገር ግን በዚህ ቪዲዮ ላይ የምንመለከተው በጣም አሪፍ የሆነውንና ያለምንም ኢንተርኔት አክሰስ እነዚህን የተለያዩ ፕሮግራሚንግ ላንጉዌጆች መማር እንድንችል የሚያስችለንን የዌብሳይት ፕላትፎርም ይሆናል። የዚህ ዌብሳይት ስም W3 Schools ይባላል። ይህንን ዌብሳይት አክሰስ ለማድረግ በቀላሉ በኮምፒውተራችሁ ወይም ደግሞ በስልካችሁ ላይ በሚገኝ የኢንተርኔት ብራውዘር ላይ ትገባላችሁ። በመቀጠል ሰርች ባር ላይ በመሄድ W3 Schools ብላችሁ ሰርች ታደርጋላችሁ። W3 Schools ብላችሁ ሰርች እንዳደረጋችሁ እዚህ ጋር የምታገኙትን የመጀመሪያው ሊንክ W3 Schools ኦንላይን ዌብ ቱቶሪያልስ የሚለው ይህ ሊንክ ትጫናላችሁ። በመቀጠል ወደምታዩት የW3 Schools ኢንተርፌስ ይወስደናል። የዚህን ዌብሳይት ሊንክ በዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ፣ ከዛ ላይ ማግኘት ትችላላችሁ። ልክ ወደ ዌብሳይቱ እንደገባችሁ እዚህ ጋር በመጀመሪያ ላይ የምታገኙት ቱቶሪያልስ የሚል አለ። ይህን በምትጫኑበት ጊዜ የተለያዩ ቱቶሪያሎችን በካቴጎሪ ከፍሎ ታገኛላችሁ። በመጀመሪያ ላይ የምታገኙት ለዌብሳይት ፍሮንት ኤንድ ዲቨሎፕመንት የሚያስፈልጓችሁን ቱቶሪያሎች ይሆናል። እዚህ ጋር በመጀመሪያ ላይ የኤችቲኤምኤል ቱቶሪያልን ታገኛላችሁ። እንደምታዩት ይሄ ቱቶሪያል በጣም አስፈላጊ የሆነ ቱቶሪያል ነው። ዌብሳይት ዲቨሎፕ ለማድረግ የሚያስፈልጋችሁ ቱቶሪያል ነው። ይህን ቱቶሪያል የሚለውን በምትጫኑበት ጊዜ እንደምታዩት ወደ ኤችቲኤምኤል ቱቶሪያል ወስዳችኋል። የሚሰጣቸው ቱቶሪያሎች በጣም ቀላል ነው ሲባል እንደምታዩት በጣም ኢዚ የሆነ ዲስክሪፕሽን ነው። በጣም ያልተንዛዛ በሴንቴንስ እንዲሁም በፓራግራፍ አድርጎ ነው የሚገልጽላችሁ እያንዳንዱን ነገር። ከዛም በተጨማሪ ደግሞ እንደምታዩት እያንዳንዱን ነገር እዚች ጋር በካቴጎሪ ከፍሎ ታገኙታላችሁ። ስለ እያንዳንዱ ማወቅ ስለሚገባችሁ ነገር ስለ ኤችቲኤምኤል በአጠቃላይ እዚህ ላይ ማግኘት ትችላላችሁ። ከዛም በተጨማሪ ደግሞ እንደምታዩት የተለያዩ ቪዲዮዎችን አንድ ላይ አካቶ ታገኛላችሁ። ከዛም በተጨማሪ ደግሞ ራሳችሁ ቱቶሪያሎችን መሞከር ትችላላችሁ። በጣም ደግሞ ኢንተረስቲንግ የሆነ ፓርቱ ምንድነው ትራይ ኢት ዩርሰልፍ የሚል ፓርት አላችሁ የራሳቸው። እንደምታዩት እዚህ ጋር ኤግዛምፕሉን ሰጥቷችሁ እናንተም ራሳችሁ እንድትሞክሩት እዚች ጋር ትራይ ኢት ዩርሰልፍ የምትል በተን አለች። ይህም በምትጫኑበት ጊዜ ወደምታዩት ፔጅ ይወስዳችኋል። እንደምታዩት እዚህ ጋር መታችሁ ረን በምትሉበት ጊዜ ኮዱን አውትፑቱን እዚህ ጋር ማግኘት ትችላላችሁ። እናንተም ደግሞ በራሳችሁ ኮዱን ኤዲት አድርጋችሁ በምትፈልጉት መልኩ ከዛ በኋላ ምን አይነት ሪዛልት ይሰጠኛል የሚለውን ነገር እዚች ጋር ረን የሚለውን በመጫን ቼክ ማድረግ ትችላላችሁ። ከዛም በተጨማሪ ደግሞ እዚች ጋር በስልካችሁ ለምትጠቀሙ ማዞር ትችላላችሁ። እዚች ጋር ኦሪየንቴሽኑ እንዲሁም ደግሞ ከለሩንም እንዲሁ በቀላሉ ወደ ብላክ ቲም መቀየር ትችላላችሁ። በጣም ኢዚ የሆነ ኢንተረስቲንግ የሆነ ዌብሳይት ነው ስላችሁ በምክንያት ነው። እንደምታዩት በጣም አሪፍ ስለሆነ ከዚህ በፊት የተማርኩበት ዌብሳይት ስለሆነ ነው። ከዛም በተጨማሪ ደግሞ በጣም አሪፍ የሆኑ ፊቸሮችንም አሉት። ኤግዛምፕሎቹ በጣም ኢንተረስቲንግ የሆኑ ኤግዛምፕሎች ናቸው። እንደምታዩት እዚች ጋር ኤክሰርሳይሱንም እዛው ላይ ማግኘት ትችላላችሁ። ልክ ከላይ ያለውን ካነበባችሁ በኋላ አንደርስታንድ ካደረጋችሁ በኋላ እዚች ጋር ኤክሰርሳይሶችን ታገኛላችሁ። ስለዚህ በዚህ መልኩ የተለያዩ ፕሮግራሚንግ ላንጉዌጆች የምትማሩበት ይሆናል ማለት ነው። በመቀጠል ደግሞ እዚህ ጋር የምታገኙት የሲኤስኤስ ቱቶሪያል አለ። ለዌብሳይት ፍሮንት ኤንድ ዲቨሎፕመንት የሚያስፈልጋችሁን ቱቶሪያሎች እዚህ ላይ ማግኘት ትችላላችሁ ማለት ነው። እዚህ ጋር ጃቫስክሪፕት አለ። የጃቫስክሪፕት ካቴጎሪ ላይ የተለያዩ የጃቫስክሪፕት ቱቶሪያሎችን እዚህ ላይ ማግኘት ትችላላችሁ። ከዛም በተጨማሪ ደግሞ ከጃቫስክሪፕት ጋር የሚገናኙ የተለያዩ ፍሬምወርክ አሉ እንደ ሪያክት፣ እንደ AngularJs፣ JSON የተለያዩ ቱቶሪያሎችንም ስለነዚህም ማግኘት ከፈለጋችሁ እዚህ ጋር መታችሁ ቼክ ማድረግ ትችላላችሁ። ከዛም በተጨማሪ ደግሞ ለባክኤንድ ዲቨሎፕመንት የሚያስፈልጓችሁን ደግሞ የተለያዩ ቱቶሪያሎችን ደግሞ በዚህኛው ወደምታዩት ሶስተኛው ካቴጎሪ ላይ ማግኘት ትችላላችሁ። ስለ ፓይተን መማር ከፈለጋችሁ እዚህ ጋር መታችሁ ለርን ፓይተን የሚለውን በመጫን ስለ ፓይተን የምትፈልጉትን ነገር መማር ትችላላችሁ። ከዛም በተጨማሪ ደግሞ ዳታቤዝ ማወቅ ከፈለጋችሁ SQL፣ MySQL መማር ትችላላችሁ። በአጠቃላይ ለስልክ ዲቨሎፕመንት ከፈለጋችሁ ደግሞ ጃቫ፣ ለጌም ዲቨሎፕመንት
ለኦፕሬቲንግ ሲስተም ዲቨሎፕመንት C++፣ C++፣ በአጠቃላይ ለሚያስፈልጋችሁ ነገር በሙሉ የምትፈልጉትን ፕሮግራሚንግ ላንጉዌጅ እዚህ ጋር መማር ትችላላችሁ ማለት ነው። ከዛም የተጨማሪ ደግሞ በአሁኑ ሰዓት ላይ በጣም ተፈላጊ የሆኑት እንዲሁም ደግሞ ስማቸው በተደጋጋሚ የሚነሳው የአርቲፊሻል ኢንተለጀንስ፣ የቻት ጂፒቲ፣ የማሽን ለርኒንግ፣ የዴታ ሳይንስ እነዚህ ነገሮችን በቀላሉ አንደርስታንድ ማድረግ የምትችሉባቸው የተለያዩ ቱቶሪያሎችን በእነዚህ ዙሪያ ተዘጋጅቶላችኋል። እዚህ ጋር መታችሁ ቱቶሪያሎችን መውሰድ ትችላላችሁ ማለት ነው። እንደምታዩት እነዚህ ብቻ አይደሉም። ሌላም ተጨማሪ ስለ ሳይበር ሴኩሪቲ ማወቅ ፈለጋችሁ እዚህ ጋር መታችሁ ሳይበር ሴኩሪቲ የሚለውን በመጫን ስለ ሳይበር ሴኩሪቲ እውቀታችሁን ከፍ ማድረግ ትችላላችሁ። ኢንተረስቲንግ የሆነ ፓርት ደግሞ እዚህ ጋር እንደምታዩት ቴስት ዩር ታይፒንግ ስፒድ የሚል አለ። እዚህ ጋር መታችሁ ምን ያህል ታይፒንግ ስፒዳችሁ ምን ያህል እንደሆነ ቴስት ማድረግ ትችላላችሁ። እነዚህ ነገሮች ከጨረሳችሁ በኋላ እዚህ ጋር መታችሁ ኤክሰርሳይዝ የሚል አለ። ቀደም እንደነገርኳችሁ የተለያዩ ኮርሶችን ወይም ደግሞ ቱቶሪያሎችን ከወሰዳችሁ በኋላ እነዛ ቱቶሪያሎች ዙሪያ የተዘጋጁ የተለያዩ ኤክሰርሳይዞች እና ኩዊዞች አሉ። እነዛን እዚህ ጋር መታችሁ መውሰድ ትችላላችሁ ማለት ነው። በመቀጠል ደግሞ የምናገኘው ሜኑ ሰርቲፊኬትስ ናቸው። እነዚህ ሰርቲፊኬቶች ደግሞ በተለያዩ ኮርሶች ዙሪያ የተዘጋጁ ሰርቲፊኬቶች አሉ። እያንዳንዱ ኮርስ ከወሰዳችሁ በኋላ ለእያንዳንዱ ኮርስ የተዘጋጁ ሰርቲፊኬት አለ። ነገር ግን እነዚህ ሰርቲፊኬቶች ኤግዛም ስላላቸው ክፍያ ይጠይቋቸዋል። ሰርቲፊኬቱ የሚሰጣችሁ ኤግዛሙን ከወሰዳችሁ በኋላ ስለሆነ ማለት ነው። ስለዚህ እያንዳንዱን ኮርስ ከወሰዳችሁ በኋላ ሰርቲፊኬቱን ማግኘት ከፈለጋችሁ የሚሰጣችሁን ኤግዛም ከሰራችሁ በኋላ በውጤታችሁ መሰረት ሰርቲፊኬቱ የሚሰጣችሁ ይሆናል። በቀላሉ ሰርቲፊኬቱ ያስፈልገኛል ብላችሁ ካሰባችሁ ክፍያው አነስተኛ ስለሆነ እነሱን ቼክ በማድረግ ሰርቲፊኬቱን መውሰድ ትችላላችሁ ማለት ነው። በመቀጠል ደግሞ የምንመለከተው ያለ ኢንተርኔት አክሰስ ማለትም ኦፍላይን እንዴት አድርጋችሁ ይህንን ዌብሳይት በኮምፒውተራችሁ ላይ ጭናችሁ እነዚህን የተለያዩ ፕሮግራሚንግ ላንጉጆች እንዲሁም ደግሞ ቱቶሪያሎች እንደምትማሩ ይሆናል። ይህንን ለማድረግ በመጀመሪያ ኮምፒውተር ሊኖራችሁ ይገባል። ማለትም በስልካችሁ ከሆነ የኢንተርኔት አክሰስ ያስፈልጋችኋል። ስለዚህ በስልካችሁ ኦፍላይን መጠቀም አትችሉ። ነገር ግን ኮምፒውተር ካላችሁ በቴሌግራም ቻናሌ ላይ እንዲሁም ደግሞ በዩቲዩብ ዲስክሪፕሽን ቦክስ ላይ ያስቀመጥኩላችሁ ሊንክ አለ። ያንን ሊንክ በመጫን በቀላሉ ኦፍላይን የሚሰራውን ዌብሳይት ዳውንሎድ ማድረግ ትችላላችሁ። ልክ ዌብሳይቱን ዳውንሎድ እንዳደረጋችሁት እዚህ ጋር እንደምታዩት ወደ 33 ሜጋባይት ድረስ የሚጠጋ ፋይል ሳይዝ ነው። ይህንን ዳውንሎድ ካደረጋችሁት በኋላ ፋይሉ ራር ፋይል ስለሆነ ኤክስትራክት ማድረግ ይኖርባችኋል። እንደምታዩት አሁን ኤክስትራክት እያደረግኩት ነው። ኤክስትራክት ካደረጋችሁት በኋላ እንደምታዩት የፋይሉ ሳይዝ ወደ 1 ጂቢ የሚጠጋ ሳይዝ ነው። ፋይሉን ልክ እንደከፈታችሁት እንደምታዩት የተለያዩ በውስጡ የተለያዩ ፎልደሮች አሉት። እናንተ እዚህ ጋር መታችሁ index.html የምትላለች እሷን ትጫናላችሁ። ልክ እሱ እንደተጫናችሁ እንደምታዩት ዌብሳይቱ ይከፍትላችኋል። በውስጡ የተለያዩ ቱቶሪያሎችን በውስጡ ታገኛላችሁ። ልክ እንደመጀመሪያው ኦንላይን እንደሚሰራው አይደለም፣ ነገር ግን ቱቶሪያሎችን በሙሉ ማግኘት ትችላላችሁ። እንደምታዩት ዲፈረንስ አለው። ነገር ግን የምትፈልጓችሁን ቱቶሪያሎችን በቀላሉ ኢንተርኔት አክሰሳችሁ ባይኖራችሁም እነዚህን እያንዳንዱ ኮርሶች መታችሁ መማር ትችላላችሁ። እንደምታዩት ቅድም ያየናቸው ቱቶሪያሎች በሙሉ እዚህ ጋር አሉ። HTML፣ CSS፣ JavaScriptም እንደምታዩት እዚህ ጋር አለ። እያንዳንዱ የምትፈልጓቸውን ነገሮች እዚህ ላይ ማግኘት ትችላላችሁ ነው። የዛሬ ቪዲዮ እንግዲህ ይህንን ይመስላል። በቪዲዮ ላይ ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ በኮሜንት ሴክሽን ላይ አሳውቁኝ። ቪዲዮ ከተመቻችሁ ላይክ እና ሼር ማድረጋችሁ እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ እንዲሁም ደግሞ የደውል ምልክቱን በመጫን በየጊዜው የምለቃቸው ጠቃሚና አስተማሪ የሆኑ የቴክኖሎጂ ቪዲዮዎች የሚደርሷችሁ ይሆናል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ቻው።